ሰላም ሰላም ውድ የኮኬት ኢትዮ ቤተሰቦች በሙሉ ባላችሁበት ሰላማችሁ የበዛ ይሁን። እንዴት ናችሁ? እኔ ጋ ሁሉ ሰላም ነው፣ እግዚአብሔር ይመስገን። ዛሬ ይዤላችሁ የመጣሁት ቪዲዮ እንዴት አድርገን የዩቱብ ፓስወርዳችን በየጊዜው መቀየር እንችላለን እና እንዴት ነው የሚቀየረው የሚለውን ነው ይዤላችሁ የመጣሁት። መቀየር ለምን አስፈለገ የምትሉ በየሁለት ወር በየአንድ ወር በቃ መቀየር ግዴታ ነው፣ ምክንያቱም ሀክ ሊደረግብን ስለሚችል ኮዳችን ሰብሮ የሚገባ አፕሊኬሽን በየጊዜው እየተሰራ ስላለ፣ ስለዚህ ለዛ የዩቱባችን ደህንነት ለማስጠበቅ ግዴታ በየጊዜው የዩቱብ ፓስወርዳችን መቀየር አለብን። ፓስወርድ የሌላ ሶሻል ሚዲያ የምትጠቀሙ በሙሉ እንዲህ ገንዘብ የሚሰራ አፕሊኬሽን ከሆነ በየጊዜው መቀየር አለባችሁ ማለት ነው። ስለዚህ እኔ ዛሬ የዩቱብ ፓስወርድ እንዴት አድርገን መቀየር እንችላለን በሚለው ነው ይዤላችሁ የመጣሁት። ቪዲዮን እስከ መጨረሻ ተከታተሉና እናንተ ይህን ነገር ተጠቀሙ። ይህ ነገር ግዴታ ነው። ዩቱበሮችም አዳዲስ የሚሆናችሁ ነባሮች እንግዲህ ይህን ነገር እስካሁን ያልተጠቀማችሁ ነው፣ የተጠቀማችሁ እንግዲህ ቀጥሎ አሪፍ ነው። ያልተጠቀማችሁ ግን ግዴታ ይህን ነገር መጠቀም አለባችሁ ማለት ነው። ቀጥታ ወደዛ አሳልፋችኋለሁ። ከማላፌ በፊት ግን ባካችሁ ሰብስክራይብ፣ ላይክ እንዲሁ ደግሞ ሼር በማድረግ ይህ ቪዲዮ ሁሉም ሰው ጋር እንዲደርስ አድርጉልኝ ይላለሁ። አመሰግናለሁ። ቀጥታ አሁን ወደ ብሮዘሩ ወስዳችኋለሁ። የዩቱብ ብሮዘሩን እንከፍታለሁ ወይ አፕሊኬሽኑን እንከፍትና ከዛ በኋላ አይከነው እዚች ጋ የኛ አይከን ወይ እዚህ በቀይ ያካፈኩት ቦታ ሄደን እሱን እንነካለን። እዛ አሁንም እዚች ጋ እንነካለን። ከዛ አሁን ምን ያመጣልናል? ሆም ይላል። ቀጣይ ያለው ደግሞ ፐርሰናል ኢንፎርሜሽን የምትለዋል ክሊክ እናደርጋለን። ከዛ ዝቅ ዝቅ እያደረግን ስንሄድ ፉል የኛ የሞላ ነው። ልክ ስንከፍት ኢሜል ስንከፍት የሞላ ነው። ፉል ኢንፎርሜሽን እዚህ ይገኛል። ከዛ የዩቱባችሁ ስምም ሊመጣ ይችላል። እዚጋ ደግሞ ኢሜል የከፈታችሁበት ስም ይመጣል። እዛ ወደ ታች ትሉና ፓስወርድ የሚላል። ፓስወርድ የሚለውን ቦታ ትመጡና እዚጋ ፓስወርድ አለ እዚህ ጋር ክሊክ ታደርጋላችሁ። ከዛ ፓስወርድ ያስገባ ይላል። እዚህ ጋር የምናስገባ የመጀመሪያ ፓስወርድ ነው፣ እንዳትሳሳቱ። የመጀመሪያ ፓስወርድ እዚህ ጋር እናስገባለን። ክሊክ አድርገን የመጀመሪያ ፓስወርድ ነው የምናስገባ። መጀመሪያ አስገብተን ኦኬ ካልን በኋላ አሁን ሌላ አዲስ ሌላ ማስገባት ያለብን ያመጣልናል። እና እዚህ ጋር ምንሞላ አንደኛው ላይ አዲስ ነው የምትሞሉ ሌላ ማለት ነው። ከመጀመሪያ ለየት ባለ በቃ ጠንከራ ያለ በተቻለ መጠን ጠንከራ ያለ ፓስወርድ ቀላቅላችሁ ከቁጥርም ከእንትኑ ከፊደልም ቀላቅላችሁ ብዙ ነገር አድርጋችሁ ጠንካራ የሆነ ማስገባት ትችላላችሁ ማለት ነው። አሁን እዚህ ጋር እሞላለሁ። ልክ አንደኛው እንዲህ ከሞላን በኋላ ሁለተኛን ለሙ ኮንፈርም አድርገን የመጀመሪያውን መልሰን እንሞላለን ማለት ነው። ልክ አንደኛው እንዲህ ከሞላን በኋላ ሁለተኛን ለሙ ኮንፈርም አድርገን የመጀመሪያውን መልሰን እንሞላለን ማለት ነው። ሁለቱም ቦታ ተመሳሳይ ከሞላን በኋላ ቀጥታ ቼንጅ ፓስወርድ የሚለው ክሊክ እናደርጋለን። ከዛ እዚህ ጋር መጥተን እዚህ ጋር ክሊክ እናደርጋለን። ዩር ፓስወርድ ኢዝ ቼንጅድ ብሏል፣ ሰክሰስፉል ይላል። እዚህ ጋር ከላይ አምጥቶልኛል። ልክ እንደዚህ አድርጋችሁ ፓስወርዳችሁን በየጊዜው እየቀያየራችሁ እንደ ሀግ እንዳይደረግባችሁ እንደዚህ ማድረግ ትችላላችሁ ማለት ነው። በጣም አሪፍ ነገር ነው። ሁላችሁም ተጠቀሙ። እዛ ስታርትድ የምለውን እነካለን። ስታርትድ የምትለውን እዚች ጋር ሰማያዊዋን እንቀይራለን። ዩር ዲቫይስ ጉግል ፕሌይ
በቃ ተቀይሯል ሰክሰስፉል ብሏልና እንደዚህ አርጋችሁ መጣቀም ትችላላችሁ። ቪዲዮ ከተመቻችሁ ላይክ ሼር አድርጉ። መልካም